የአዲስ ምዕራፍ ሰዓታችን ላይ ነው የምንገኘው። ቀዴ የዛሬው ባለ ታሪክ እስቲ በከባድ የኑሮ ሁኔታ ውስጥ ያሉ ቤተሰቦችን ቤታቸው ሄደን ጎብኝተናል። ታሪኩን ከቪዲዮ ተከታትለን እንመለሳለን። ስሜ አሰለፍ ታደሰ ይባላል። ሰሜሽዋ ደብረ ብርሃን ከተማ የተወለድኩ እናቴም ያው በህፃንነቴ ነው ሞተች አላቃት። አው ስንከራተት ምስቅሰቃይ ነበርኩኝ። እንደገና አክስቴ ደግሞ ተዚህ ከአዲስ አበባ ትሄዳለች። ስትሄድ እኔን ታገኘኛለች። አለቃባቴ ላስተምራት ነው ትልና ይዛኝ ትመጣለች። ትመጣና አንድ ሁለት አመት እሷ ጋር ያው እንደ አሽከርም እንደምንም ከሷ ጋር ስሰራ ቆየሁ። እንደገና የሰው ቤት አስቀጠረች። እዛ ደግሞ ሲሰራ ቆየሁኝና የዚህ ባለቤቴ አክስት የዛ መሰራበት ቦታ ይመጣሉ። ወረቤትም ነው እየመጡ ሲገቡ ያውኛል ሁሌም ያውኛል። አሁን ከሱ ያገናኘኛል ከልጆች አባት ማለት ነው ያገናኙኝና ከዛን ከዚያችን ሲያሰርን ሴትዮ ራሷ ስትጠየቅ አይ ጥሩ ናት ለሱ ጥሩ ልጅ ናት እኔ የምተማመንባታለሁኝ በቃ ያግባ ይሉና እንደናት ሆኖ ያቺ መሰራባትም እቺ መስው አክስት ይሄድሩኛል። ፎሪዳዴ ነው የሚባለው ምግብኝነት ይሰራ ነበር። አሁን እንደዛ ሲሰራ እኔም የሰው ቤትም እየሰራው ደህና እንኖር ነበር። አምስት ልጆች በተዳር እንግዲህ አምስት ልጆች አፈራን። ከአምስት ልጅ እንግዲህ ሶስት ወደ እውነቱ ሀገር ሄዱ። ሁለቱ አሉ ማለት ነው። ታሙ ወደቀ መጀመሪያ ሲወድቅ በዛው እግሩ ሽባ ይሆናል። እሱንም ሳሳመው የሰው ቤትም ሲሰራ እሱንም ሳሳመም እሱ ወደው በቃ ሞተ። እሱን ቀበርኩኝ። የሰው ቤትም አሻሮ ሲያኖክር ጣላ ሰጠምቅ እንደገና እንጀራም ሲጋግር ልብስም ሳጥም ኖርኩኝ። አሁን አለሁ እንግዲህ እስከዛሬው በሽታ ሸመትኩኝ። አሁን ምንድነው በሽታዬ? የግፊት የአእምሮ ጭንቀት። መድኃኒቱን ባሳያችሁ በጣም ይከብዳል ታዝናላችሁ። እኔ ግን ኑሬ አላቅም። ደሞ ብዬ ስትረዳኝ ኖረች ልጄ አይዞሽ እናቴ የምትለኝ ገለይን አጥባ ጠጉሬን አጥባ እናቴ የምትለኝ ሞተችብኝ። እሷን አጣሁ። እሷን ካጣሁ ወዲህ የሆነ መምህር በሽተኛ ሆኛለሁ። በበላት ጠጋኝ ስጠጣኝ ጠጋኝ ሲሄድም መንገድ አላቅ። አሁንማ የመሳት የመርሳት ባህሪ መጥቶብኛል። ልጄ ሳቱ እናት ነው ያጣሁ። እናቴ ደጓ እናት አጥቻታለሁ። ስለዚህ ይኸው አሁን እኔም እንደገና ደግሞ የምታዩት ቤቱን አይታችኋል። አሁን ደግሞ የሽንት ቤት አይታችኋል። አሁን ግር ክረምት እዚህ ነው የሚገባ እንዳለ ወርፉ ማለት ነው። እሱም ነው ስትታገል ነበር ቀበሌ ችግሯን ሁላ ነግረው እናቴ አለችኝ። እኔ ታግያለሁ አልሆንም። እኔ መሞቴ አይቀርም እሞታለሁ። አደራሽን ለዚህ ለአንድ ልጅ ሻርች ልጇን እኮ ነው ይሻልኩኝ። ቢታገልም ቢታመንም ሊሆንልኝ አልቻለም አለሁ። በተለይ አስራት ፍሬ በጣም ነው የምትረዳኝ። ከልጅ እንኳን አይደለች ልጅ እናቴ ናት። ደግ እናት እናቴ ነው። አታምነኝም። ወጣ ብዬ እንኳን ፈለገ ትሄዳለች። ፈላጊ እናቴ ያጠዋት በሰው ሀገር እናቴ ናት። እሷን አብርቻለሁ። ወገን የለኝም እሷ ነበረች። ማንም በላይ እሷን ነው የምወዳት መምናትም እሷን ነው። ግን እንደ ህፃን የምትሰስተኝ ትሰስተኛለች። በጣም ልብስ አለበሰችኝ እሷ ናት። ምንም ገዛ አሁን ቤት ያለው የእሷ ነው። እሷ በመከራ እንደ ተቃጠልኩን ምነግራችሁ፣ በእሷ ሀዘን እንደ ተቃጠልኩን ምነግራችሁ። አሁን ከውጭ ሲመጣ ቡና ፍልታ ወጡ ቀርቦ ምን ቀርቦ የምጠብቀኝ። ግን አሁን ምንም ነገር የለኝም ቤትም የለኝም። ግን ልጇ ራሱ ምን ይላል? እዚህ ዮሐንስ ተሾመ ነው የሚባለው ደግሞ ትምህርት ቤት ይውልና ከዛ ምግብ ይበላል ይመጣና ይሁን እየራበ ተይማይ በልቼ ነው የመጣው ይለኛል። የሱ ራሱ የሚያስቡ ሐሳብ አይምሰልሽ። ታመመች መጀመሪያ በጣም ታመመችና ከዛ በኋላ ይሄ ልጅ ወለደች። መጀመሪያ ያኛው ወለደ ያ ሞተብኝ።
እንደገና ደግሞ ይሄን ወለደች። የስትወልድ አሁን አታመመች ብትታመም ዳነችና በቃ ስራም ጀመረች። እንደገና ያው እኛም እየተንከባከበች እንደልባችን ነው ምን ነው ብዙም አልታመመችም እኮ። ልጄ ስታርፍ የአምስት አመት ነበር ልጇ። አሁን የሰው ቤትን ጠረኩ ምንም ማልኩ አሳድግ ነበር ተቸጋግሬ እና ግን እግዚአብሔር መስገን ያው እዚህ አድርሻለሁ። አሁን 12ኛ አመቱ ነው እንግዲህ ከአምስት አመት 6 አመት ማለት ነው። እና ያው ተቸጋግሬ ተጨንቄ ነው ተርቤ ተጠምቼ ነው ያሳደኩኝ። ሻሽ ሳምረኝ ጫማ ሳምረኝ ነጠላ ሳምረኝ ሰው ሳልሆን ማለት ነው። አሁን ግን ተመስገን ለዚህ ደርሶልኛል። ያው እየተማረ ነው። አሁን ደግሞ መንግስት ምግብ አዘዘላቸው የማመሰግነው ፈጣሪ ይሄ ነው። አስቸገረኝ ቁርስ አስቸገረኝ ምሳ አስቸገረኝ ሲመጣ እንኳን ያው እስከ ምን የቀመሰ ነገር የለውም ዝም ነው። አባት እየራበ አይ ደህና ነኝ ራራበኝ በላ አሁን ነው የበላሁት ይለኛል። እንዲህ አይነት ባህሪ ያለ ልጅ ነው። ከሙ እንዶ ለሱ ብዬ ነው የምኖረው። መኖር የምፈልገው እንጂ ራሴ ህይወት የሚያጥፋት በጣም ፈልገዋለሁ። ምክንያቱም ይሄ ልጅ ያደራ ልጅ ነው። እናቴ የለው አባቴ የለው ምን ላድርግ? አባቴ ነው የምጥለው። ሰው ጣም መላም ነው። እሱም አያምነኝም። አባቱን አላውቀውም። እንዶ ስሰራ ነው እንግዲህ ተገናኝ ተወለደ መሰለኝ አላውቀውም። ተሾመ ነው የሚባለው። እኔ የምፈልገው አሁን አንደኛ ምግቡን፣ አሁን ኑሮ ውድነት ታውቁታላችሁ። ሁለተኛ ነገር ደግሞ ተቀያሪ ቤት ቢገኝልኝ በጣም ደስ ይለኛል። ከዚህ ከሽንት ቤት ሽንት ቤቱ ጎርፍ ይገባል። እንዶ ሲዘንብ ቤት መጥቶ ራሳችሁ ታለቅሳላችሁ። በእውነት እውነት ቤቱም ፈርሷል። እንግዲህ እንደምታው ቤቱም ፈርሶብኛል። እንደውም እድሜ ለመሰላም እነሱ ናቸው ለይሄን ራሱ ሰፈር ሊለምና ነው ይሄን ጠጋገነችን እንጂ ባዶ ነበር የሚቀመው እንትን ምሎ እና በጣም ችግር አለብኝ። እኔ መናገርም አልችልም። ምክንያቱም ልጄ ብትኖር እሷ ናት ከኔ ይበልጥ መናገር የምትችለው። አሁን ሰው ተሞተች ህይወት ምን ያደርግልኛል? አንድ አይኔ ነው ያጣው። ሁለት ቀሩን ደግሞ ልጆች አሉኝ። አሁን አለማየሁ ፎሪ አሁን በዚህ በስራ ህይወቶት ወደ ጉራጌ ሀገር ነው ሄደ የተባልኩኝ። ይኸው ዞር ብሎ አይመጣም። በአሁኑ ኑሮ ውድነት ምን ብዬ ጠይቀዋለሁ? አረ በግ ተገኙ እኔ ባገኘኋቸው ልጆችን አሸናፊም በዚህ በዱከም ነው የሄደን ሄዳለሁ። ንብር ብሎት ነው ሄደ አሸናፊ ፎሪ ማለት ነው። እና እኔ ማለት በጣም ያዝናሉ። እኔም ደግሞ አለቅሳለሁ። ሆድ ቢሰኛል ልጄ ማንሳቴ አይቀርም ሁሌ እነሱ ፊት። ስለዚህ ይከፋቸዋል። አንድ እህታቸው ናታ እና ስለዚህ እሷ ብቻ ናት እንዲመለር ይከፋቸዋል በጣም። የለን እኛ የለን ስራ የለን እንግዲህ የምናርቅ ቀን ስራም በዘመድ ሆነ እንደዛ ነው ሙሉኝ። አሸናፊም አለማየሁም በዘመድ ሆነ ሙሉኝ ሁሉ ነገር ምን እናርግ። አሁን ደግሞ የእሷን ትቼ ደግሞ እነሱ ደግሞ ጭንቅላት ይገባብኝ 1500 1800 አሁን ደግሞ እየቀረው ጭራሽ ዜሮ ነው አሁን ነው ማበሬ ኖሮ አለ ሰው አንሳውናት ብሎ እድር ከፍላለሁ። የሴት ይወንድ አለ እንግዲህ ሰው አለ እድር አይኖርም አይደል እንዴ? ውሃ ይልቅ እግዚአብሔር የባረካቸው ሰዎች ባልና ሚስት እዚህ አሉ። ነጻ 3 አመት የሚሰጡ የማብራት ከፍላለሁ ይልቅ እንጂ ምንም እግዚአብሔር የባረካቸው ባልና ሚስት ወርቅ ሆኖ እንዳከፍልኝ ምን አለሽ እንዳለ ነጻ። እንደውም ቀስቁሶኝ ነው ለሊት ይጠፋል ብሎ የሚያስቀዱኝ። ቤቱ የቀበሌ ነው 75 ሳንቲም ነው የሚከፈለው። ይሄ ልጅ የሚያሳድግበትም የለኝም አቅም የለኝ ደካማ ነኝ። አገር የማያየኝን ማቀኝ ነው። አሁን ቤቱ እንደውም ብቻል ብታደስ ታገብ ፈልጋለሁኝ። ከውጪ ነው መድኃኒት ግዢ የሚባለው ቤትኛው እገዛዋለሁ። መግዛትም አልቻልኩኝም። አሁን ራስ ደስታን በርቻ ባስተር ግዢ ተባልኩኝ። ነጻ መስሎኝ ሄድኩ ላሰራ ደም ነጻ አይደለም 180 ክፍያ ያለ የለኝም። ተመልሼ መጣሁኝ። እንደገና ከሰው ከሰፈር ለመንኩኝ። እቺ ልጅ ሰፈር ያለችው ልጅ እግዚአብሔር ይስጣት እድሜ ይስጣት እሷ ሰጠች 300 ሰጠችኝ በ180 ተሰርቶ ሰጧቸው ውጤቱን። ስለዚህ ሰፈር ሰው ነው አካባቢ እንደናንተ ወጣቸው ልጆች ናቸው ነው የሚራዱኝ አሁንም ቢሆን እና ስለዚህ መታከብም ያመኛል። ተመስገን ልጅ ውስጥ ምንም አይልም። አንዳንድ ጊዜ ሆዴን ነው የምለው እንጂ ደህና ነው።
የወይዘሮ አሰለፍን ታሪክ አየን። በጣም የሚያሳዝነው እንደናት ብዙ መከራን ያሳለፉ ናቸው። በልጆቻቸው አዘን በጣም ተጎድቷል። አሁን ያለፉበት ያለው የህይወት ፈተና ምንጅግ የሚያሳዝን ነውና እናት በዚህ መንገድ ስትጎዳ ማየት በጣም ያማል። በጣም እጅግ በጣም ያሳዝናል። አንዳንዴ ከእናቶች በላይ አያቶችም ልክ እንደናት እንደቤተሰብ ሆኖ ትልቅ መስዋዕትነት ይከፍላሉና የአያትን ትልቅ ለልጅ ልጆቻቸው እየከፈሉ ያሉትን መስዋዕትነት ነው የተመለከትነው። እጅግ በጣም ጠንካራ እናት ናቸው ወይዘሮ አሰለፍ። እውነት እዚህ ያጠገባችን ደግሞ የልጅ ልጃቸው ይገኛል። እንተዋወቀው። እሺ ማን በል? ዮሐንስ ተሾመ። ዮሐንስ ተሾመ። ስንት አመት ነው ዮሐንስ? 12 12 አመት። ስንት አያት ፍልመ? 6 6 አመት። እስኪ ስለ አያት ነገር ወቀበሌ ነበር መሰረው እንጀራ ይጋገረች እኛንም እናቴንም ታስደራደረን። ከዛም በኋላ ከቢላቤ ነበር መሰረው። ከዛ ወደ ቀበሌ ገባች። ቀበሌ ከገባች በኋላ እናቴ በህመም ምክንያት ሞተች። ከዛም በኋላ እኔ ያውን ያሳደገች እና እናት በህይወት ያለች ታቃት ነበር። ምን ታስታውሳለህ ስለ እናት በህይወት ያለች? ብዙም አላስታውስም። ብዙ ማታስተውሰው። ምን አይነት ኑሮ ነበር የምትኖሩት በፊት? እናት እየሰራች አያትህም ሳይታመሙ በፊት ጥሩ ኑሮ ነበር? ማን ብለህ ነው የምትጠራቸው አያትህ? እማ። እማ እንዴት ነው አሁን በአሁኑ ሰዓት እያሳደጉ ያሉት? ምንድነው የሚቸግራችሁስ ነገር? የሚቸግረን ምግብ። ትምህርት ቤት በልቼ እመጣለሁ። ከዛ አያቴ እንዳትጨነቅ ብዬ ቤት ስገባ ዝም ብዬ ተቀበል። ካገኘው በላለሁ፣ ካላገኘው አለ። ትምህርት ቤት ነው ብዙ ጊዜ የምትበላው ምግብ? አዎ። ቤት ውስጥ ምን ታደርጋላችሁ? ከትምህርት ቤት ከመጣህ በኋላ ከእናትህ ጋር ምን ታደርጋለህ? ምን ታግዛቸዋለህ? እቃ የሚታጠብ ካለ አጥባለሁ። ቤት ካልተጠረገ አጠርጋለሁ። ምንድነው መሆን የምትፈልገው ስታድግ? ዶክተር። ለምን ለምን ዶክተር ፈለግ? አያቴ ለሕክምና ሌሎች የተጎዱ ሰዎች ለማከም። ስታድግ ለአያትህ ምን ማድረግ ትፈልጋለህ? ትልቅ ቤት ገዝቼ አብረን እንድንኖር። ምን ያህል ነው የምትወዳቸው አያትህ? በጣም ነው የምወደው። እስቲ ፍቅርህን ግለጽላቸው። በጣም ነው የምወድሽ። ሌላ ትምህርት ቤት ስትማር ስትሄድ የሚቸግርህኛ እንዴት በምን አይነት ሁኔታ እንደምትማር አይተናል። ምን ምንድን ነው የሚቸግርህ አሁን ከሌሎች ጓደኞች? እስክሪብቶ ደብተር። እስክሪብቶ ደብተር ይቸግራል? እስክሪብቶ ማን ነው የሚገዛልህ ታዲያ? አያቴ ናት። አያቴ አሁን አያቴ ይሰራሉ? ስራ ይሰራሉ? ምን እንጀራ መጋገር። የጤናቸውስ ሁኔታ? ያማታል፣ አንዳንዴ ትወድቃለች። ምናቸው ነው የሚያማቸው? ግፊት። ደም ግፊት? የደም ግፊት። አሁን እሳቸው እንደ በፊቱ ቶሎ ቶሎ ስራ አይሰሩ? ሲሰሩ ነው ገንዘብ የሚያገኙት። እና አሁን እንዴት ነው እየኖራችሁ ያላችሁት? አሁን እንግዲህ ብዙም አይደለም እንደ ድሮ ባይሆንም አሁን ትንኖራለ። ዘመዶች ምናምን የሚረዷቸው አሉ? አንዳንዶቹ ይረዱ አንዳንዶቹ ይረዱ ነው። ይረዷቸው? ምን ይረዷቸዋል? ምግብ። ጎረቤቶችስ? እነሱም በበዓል ቀን ይረዱናል። አንተ አሁን በጣም ትንሽዬ ልጅ ነህ እና አያት ብዙ ጊዜ ይወድቃሉ እሳት ስር አይደለ? ማን ነው ሆስፒታል ይዟቸው የሚሄደው? እንዴት ነው አያትን ተሸክመህ የምትወስደው? እንዴት ነው የምትረዳቸው? አይ እኔ ቤት ነኝ፣ ግን እሷ ስራ ቦታ ያሉ ሰዎች ይወስዷታል። ስራ ቦታ ነው የሚወድቁት። ቤት ውስጥ ምንም ችግር የለም? ምን ይሰማል አንተ አሁን ስለ አያትህ ስታስብ? በጣም ነው ማዝን። ታዝናለህ? ለምን? ምን ነው የሚያሳዝን? ትወርቃለች፣ ደም ግፊት አለባት፣ እግሯን ያማታል። ትፈራለህ? የሚያስፈራህ ነገር አለ? ምንድን ነው የምትፈራው? የከሳስቶ ማታ ማታ ነው የሚመጣው 4 ሰዓት ላይ። የዛን ቀን ደግሞ አንድ ቀን ሌባ ሊያገኘው ሲል የሆነ ሰውዬ ነው ያዳናል። ጎበዝ፣ በርታ። እሺ ጎበዝ፣ ልጅ ጎበዝ። እንዴት ነው የምታምረው ደግሞ ቆንጆ። ዶክተር ጆኒ ስለዚህ ዮሐንስ አሁን አያት ይምጡና ደግሞ ትንሽ አልተገናኛችሁ ማለት ለትንሽ ደቂቃ ውስጥ ስለዚህ አያት ይምጡና ደግሞ አብረን ቆይታ እናደርጋለን። ይምጡ። መልካም። ደናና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 ና
ደናው ሽቀል ደናው ላቺ እንዴቷል ስና እግዚአብሔር ይመስገን እንዴቷል ለምናችሁ አረፍ በሉ አረፍ በሉ እሺ እሺ ቁጭ በሉ ቁጭ በሉ እሺ እንኳን ደና መጡ እንኳን ደና መጡ
ወይዘሮ አሰለፍ በጣም ነው ያማረቦት። ዮሐንስን ሲያዩት ምን ተሰማዎት? በጣም ደስ አለኝ። በጣም ነው ደስ የሚል። እንዴት ነው አምሮበታል? በጣም አመሰግናለሁ። እድሜ ለእናንተ። እርሶም በጣም አምሮበታል። ዛሬ ነቃ ብለዋል በጣም። ያው ገጥላንቱ እድሜ ለእናንተ፣ እናንተን አኑርልኝ መድኃኒዓለም። አሜን አሜን። ብዙ ውጣ ውረድ አሳልፈዋል በህይወት ከታሪኮትም እንዳየ ነው። መቼም ለአንድ እናት ልጅ ከማጣት በላይ ከባድ ነገር አለ ብዬ አላስብም። እና በልጅ አዘን በጣም ተጎድተዋል። አሁን ደግሞ እሱን ሁሉ አልፈው ደግሞ የልጅ ልጆትን እየተንከባከቡ እያሳደጉ ነው። እና ስላለፉበት እስኪ ይንገሩን። ምንድን ነው የሚሰማዎት? እኔ የጤና ጉዳይ ነው ያመኛል። ራሴን በጣም ያመኛል። ግፊት አለብኝ። እንደገና ደግሞ ያው ጭንቀት አለብኝ። ሶስት አይነት ምራስ መድኃኒት የሚወስዱ ሕክምና እየተከታተሉ ነው። ከጤና ጣቢያ ሊፌር ጣፈልኝ የዝራስ ደስታ ነው የሚከታተሉ። ምንድን ነው በጣም ወደ ጭንቀት የከተቱት እና የሚያስጨንቁት? እሷ ተሞተች ወዲህ ነው። ልጅ የተሞተች ወዲህ ነው። የዮሐንስ እናት የእሱ እናት ማለት ነው። ቀደም ስልም ሁለት ሴቶች ሞቶብኛል። አሁን ሶስተኛ ያጠቃኝ እሷ ነው። እናቴም ናት። ልጄ ብቻ ሲያሳጣው ነው በደም በጣም ትንከባከበኛለች። እናቴ ማለት ነው ልጅ አይደለችም እንኳን ለእኔ አይደለ ወረቤቱ ለቤተሰብ ጠቃሚ ነበረች ልጅ እና ግን እሷ ከሞተች ወዲህ ቀን ጨለመብኝ። ሌሊት እንቅልፍ የለኝም። ማሰቡ ራሱ አላቅም። የምናገረውም አላቅም። ግን ዜር ማቆይን የሚሄድበት መንገድ አንዳንድ ቀን ሳሳተኛል። ከመጣችብኝ እሷን የተመሰለ ካየው የለውም። ጓደኛዎቹም ካገኘው ያው ይመጣብኛል፣ ትመጣብኛለች። እናቴ ነው ሌላ እናጎረው ነገር በጣም ይበሳኛል። እነሱም ብዬ እኔ ሰው ሀገር የቀረሁኝ ምኔ ግን እሷን መጣው። ሁለት ሴቶች ዋና የጎዳችኝ እቺ ናት። እቺ በሳ ተጎድቻለሁ። ስንት አመቶ ነበር? አሁን ስትሞት እድሜ 26 አመት። በጣም ወጣትነት እድሜዋ ላይ ነች። ሌሎቹስ ልጆቹት እንደው በምን ምክንያት ነው ያለፉት? እነዛ በቃ እንደ ሰው አይን ነው የምሉት። ድንገት ነው የሞቱብኝ። ደግሞ ቀያዮች ናቸው የሚያሳዝኑ። ሳላስም ነው አንዷ የስድስት ዓመት አንዷ የሰባት ዓመት እንደዛ ነው የሞቱብኝ። ሁሉም በቃ ቡና ላይ እያፈሉልኝ ነው ከደረሱ ወዲህ ነው የሞቱብኝ። ሰው ልጅ ከማጣት እናቴ እናቴ ማለት ወግ ነው። እናት እንደገና ቆልቆል ልጄ ልጄ ከማለት ያድነን ነው የሚባለው። እሳ ከሞተች እንጃ እኔ አሁንም ልክ አይደለሁም። እኔ ማለ እናት ያደግኩ እናት የለኝም። እነሱም ብዬ ሰው ሀገር ተንከራተትኩ። ሳሳድጋቸውን በሰው ሰዓት ነው። የሰው ኩሽና ጠርጌ ነው። የሰው እንጀራ ጋግሬ የሰው ቁራን ኩሬ የሰው ልብስ አጥቤ ነው ሳሳድግ የነበረ እኔ ራሴ ማለት ነው። ግን ማንነቴን ሳላቅ በእነሱ ያልፍልኛል። በተለይ በእሷ ነበር ያሰብኩት። አሁን እንኳን ተሬን ልከፍለኝ ጥላኝ ሄደች እናቴ እንዳለች። እናት አይዞሽ ደርሼልሻለሁ ተውልም ቆጨኝ ተግባረድ አለፈች። ሰኔ 30 አለፈች። እናቴ ደስ ይበልሽ ደስ ብሎኛል። ይኸው በዶክሜንት አልፌ እንትን ማን ነው መስገብ ቤት እና አልፈልሻለሁ ከእንግዲህ ታርፊያለሽ ከማንም ሰዓት አጠርጊም ማለች። እኔም ደስ ሳሌ በጣም ተደሰቱ። 15 ቀን አለ ነው ሐምሌ ስር ምጠረፈችብኝ። በቃ ሰኔ 30 ይሄን አልፋ መጣ የዶክሜንቷም ይዛ መጣች። በምትገባበት ሰዓት እሷ አይደች እንግዲህ ይሄ ነው የልጄ ነገር። ልጆት ከማለፏ በፊት ሁለት ልጆችን አፍርታ ነበር። አግብታ ነው? በምን አይነት ሁኔታ ነው ልጆቹን የወለደችው? ባለቤቷስ? እሱ ሞታል። የለም እሱ እንደወለደች ሞተ። ሰውየው ባለቤቷ ሞተ። እንደገና ደግሞ ልጁ ተወለደ ሞተ። እትብት ተጠምጥሙበት ተብሎ ነበር። ሌሎቹስ በህይወት ያሉት ልጆች ውስጥ የእርሱ የት ነው ያሉት? ያግዞታል? አይተዋቸው አያውቁም? ያው አንዳንድ ጊዜ ይመጣል። አትልቁ ይመጣና አይቶኝ ይሄዳል። እደራልኩ እንደሆን ልም አይረዳትም። ምንም የለውም፣ ስራም የለውም። በቃ በየቦታው ነው መሄዱት። ስለዚህ በባዶ እጃችን እናታችን አናይም ብለው ባዶ እጅ ምን እናርግላታለን ነው በቃ። እኔም ጠይቀዋለሁ ልጄ ውለህ ብታድርም ተው ናስ ይላሉ አይደል?
እናቴ ባዶ እጄ ምን አርጓል ማለኛል እነሱ እርስ በርሳቸው ይገናኛሉ አይገናኝ በቃ ተበቃ ትንሽ የት እንደሆነ ማላቀም እንደማውል ትንሽ የት እንደሆነ አላውቅ የትልቀኛ ነው ሆድ እንግዲህ አይችልም አንዳንድ ጊዜ ወር አልፎታል ከበቃ እንደው ወደ ሁለተኛ ወሩ እና እንደዛ ነው ኖሬ አሁን እርሶ ትልቅ ተስፋ የሚያደርጉት ነገር አለ ምንድን ነው የሚያስቡት እኔ አሁን ከዚህ ከሰዓት ቢወጣ ትንሽ ነገር ባገኝ ቤቴ ብነጋግድ እና ይሄ ጤነኝ ባገኝ ተውሉ በላይ ጤነኝ ባገኝ ጤና አጣው በጣም ጤና አጥቻለሁ ይሄ አምሮ ቢስተካከልልኝ ይሄ ደግሞ ግፊት የተባለው ይፈላል ዶክተር በጣም ማስጠንቀቂያ ሰጠኝ በስጭት አወድም መንገድ አይወድም እሳት አወድም ምፈላ ነው አደራ ያለኝ ዶክተር አለ አሁን በጣም አደራ ነው ሙሉን ካንድ ሙለቴ ና ግን እኔ ስድናደር ጭራሽ ጥለኛል ወቃለሁ እሳት ደግሞ እንጨት ከሆነ ያው ሞደቅ ነው አሁን ግን በኤሌክትሪክ አረጉልኝ ሰዎችም እሱንም አልቻልኩ እንደ ወባ እንደያዘ ሰው ታቂያለሽ በቃ መዘረር ነው እኔ ግን ምን እንደሆነ ምን እንዳመጣብኝ እኔ መውሰዱ ሲገባው ልጄ ነው ስለብኝ ፈጣሪ አንዳንድ ጊዜ ነው እንጃ እንደ ሰው አይዞ በርቱ አንደኛ ነገር ደግሞ በሽታው ልብ በተለይ ሽንት ቤት አጠገቤ ነው አሁን ዝናብ ሲሆን እንዳለ ቤቴ ነው የሚገባል ጎርፉ ማለት ይገባል እሱም ራሱ አንድ በሽታ ነው ለኔ እሱም አንድ ጭንቀት አሁን ከረምት መጣል ይጨናንቀኛል በቃ ጭንቀት እንግዲህ ልጆት ካረፈሽ በኋላ ዮሐንስም ምናልባት ከስድስት አመት በላይ እርሶ ብቻዎትን እያሳደጉ ነው አምስት አመት አዎ ወደ ስድስት አመት የሚጠጋ ጊዜ ብቻዎትን እያሳደጉ ነው ስለሱ ምንድነው የሚያስቡት የወደፊት ተስፋውን ስለሱ ያሉት ነገር እስቲ እንገሩን ስለ ዮሐንስ ምን አይነት ልጅ ነው እሱ አስተምር ያስጨርሽ እንዶ ቁም ነገር ንደርስልኝ ነው ምኞቴ ደላም አይደለም እና ደግሞ ጥሩ ባህሪ ያለ ልጅ ነው ካሁን ይሳሳልኛል ቡናሱም አፈላኝ አላፈላም ታለኝ ሽሮም ይሰራልኛል በጣም ግን እንደዚህ እንደምተው አይደለም ብልህ ነው ለኔ አንዳንድ ጊዜ ምሷን አስተውል በሰዓት እማሄ ይሄ ነው ስለኝ ዝም ልባለሁ አይወድም ትንሽም አልናገርም ሱፌት አሁን ዛሬን እንጀተና አልናገርም እንድከፋ አልፈ አይፈልግ በጣም ዮሐንስ ደርሶ በጣም ነው የሚያስቡ ዶክተር ሆኜ ወደፊት አቴ ማከማልብኝ ይላል እግዚአብሔር ያሳካለት አሜን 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 አይዞት በርቱ ጠንካራ ነው በጣም ጠንክሩ ነገ ደግሞ በርግጠኝነት የተሻለ ጊዜ ይመጣል ዮሐንስ ጎበዝ አንተም ዶክተር ትሆናለህ አይደል እንደተመኘው ምኞት ይሳካል ይሳካል ጎበዝ አትን እንግዲህ አደራ ስለዚህ ዛሬ እንግዲህ እኛም ያዘጋጀናቸውን እንደ አዲስ ምዕራፍ ያዘጋጀናቸውን የተለያዩ ስጦታዎች እናበረክታለን ያው እንደነገራችሁንም መተንም እንዳየነው ቤታችሁ ትንሽ ሽንት ቤት አካባቢ ስለሆነ እድሳትም ያስፈልገዋል ብለን ስላሰብን ኪዳኔ በላይ የፈራረሱ ቤቶችን በማደስ የሚተባበረን ነው የናንተን ቤት እንግዲህ መጪው ክረምት ነው እጅግ አሳስቦታል እርሶም ቆንጆ አድርጎ ለማደስ ከዚህ በኋላ ሽንት ቤት እየገባ እንዳይረብሽዎት ለማስተካከል ቃል ገብቶልናል ኪዳኔ በላይ በጣም እናመሰግናለን ከልጆቼ ሀዘን በኋላ አይምሮዬ በጣም ተጎድቷል ጭንቀትም አለብኝ ይያሉን ነበርና ይሄን ነገር ደግሞ ታክመው ስራውን በአግባቡ እንዲሰሩ የልጅ ልጆችንም ደግሞ እንደሚጠበቀው እንዲያሳድጉ ስጦታ የስነ አይምሮ ማዕከል ሙሉ የህክምና ወጪውን ሊሸፍን ቃል ገብቷል አመሰግናለሁ እግዚአብሔር ይስጥ እንዲሁም ደግሞ ለ ዮሐንስ የትምርት ወጪ የሚቀጥለው አመት እንዳያስቡ ሙሉ ወጪውን ኢቢኤስ ቴሌቪዥን ይሸፍናል እሺ አመሰግናለሁ እግዚአብሔር ይስጥልኝ ኢቢኤስ ቴሌቪዥን ደግሞ ያንድ አመት አስቤዛና አንስተኛ ስራ ማስጀመሪያ የሚሆን በርክቶልዎታል እሺ አመሰግናለሁ እግዚአብሔር ይስጥልኝ ነገ ደግሞ የተሻለ ጊዜ ይሆናል ሰርታችሁ የምታድጉበት ጤናችሁም ደግሞ የሚመለስበት እንዲሆን እንመኛለን እሺ አሜን እናቴ እኔ በዚህ ለእናንተ የሚያበቃችኝ ኤልሳ ናት ኤልሳ አመስግኑልኝ እሷም በጣም እግዚአብሔር ይባርካት እድሜና ጤና ይስጣት ይሄንን ይሞዶ እግዚአብሔር ደግሞ ወዶ እሷንም ይውደድልኝ ያኑርልኝ እድሜና ጤና ይስጣት እናንተንም እግዚአብሔር ይስጥልኝ አረኔ ቆሜ በማመስገንም ሻለኝ እድሜ ይስጣችሁ ኑሩልኝ ከክፉ ነገር ይሰውራችሁ በተለይ ከልጅ መከራ ይሰውራችሁ የልጅ መከራ በጣም ክፉ ነው አሜን እና ሳብት ኑሩ እኔ ማንንም አላስቸግር አይዞሽ
ሳብናል መቸስተክ ከቤትስ መተውጣለኝ መናገርም አልችልም ግን አባውጥቻለሁ ዛሬ ዛሬ አይለቀስም ማለት በቃ ዛሬ ደስታ ቀርኩኝ እግዚአብሔር ይስጣችሁ የኢትዮጵያ እግዚአብሔር ይስጥልኝ እድሜና ጤና ይስጣችሁ ሀገራችንን ሰላም ያርጎ ሰላም ይሁን ነው እንደዚህ እናንተ የምትረዱኝ የበቃችሁ እኔም ለመምጣት የበቃሁት ሀገራችን ሰላም ያርጎ አሜን ሀገር ሰላም ስለሆነ ነው እኛ ምን ኖሮ ደስ ብሏል በምን ደስ አለ ቤት ሽንት ቤት በተቀየረ ስለተቀየረልና ለናቴ የረብት እሺ በጣም እናመሰግናለን እኛም ታሪካችሁን ስላካፈላችሁ እናመሰግናለን እንግዲህ የተሻለ ቦታ ላይ ሶም ጤናው ተስተካክሎ የተሻለ ስራ ሰርተው የተሻለ ቦታ ላይ ዮሐንስም በጣም ደስ የሚል ራእይ ያለው ልጅ ነው በጣም ጎበዝ ልጅ ነው ጥሩ ቦታ ላይ እንድትደርሱ እንመኝላችኋለን እናመሰግናለን አሜን ተጠድሩ እናመሰግናለን ሁሉ ነገር ያርፋል እሺ ነገ ደግሞ የተሻለ ቀን ነው እሺ ዶክተር ዮሐንስ አይዞ ያሰብከው ይሳካል አሜን የዛሬው የአዲስ ምዕራፍ ፕሮግራማችን ይህን ይመስል ነበር እሁድን በኢቢኤስ ይቀጥላል